ማዕረግ ማግኘት እጅግ በጣም ያስደስታል። በተለይ ደግሞ የጀነራልነት ማዕረግ ደረጃ ለመድረስ ያው ብዙ ጊዜም ስለሚፈጅ በውትድርና ውስጥ ለረጅም ጊዜ ማገልገል ብቻ ሳይሆን በደንብ ማገልገል በተለያዩ አውደ ውጊያዎች በሰላም ወረዳ ሰራዊትን በመገንባት ወይም በማዋጋት የሚገኝ ማዕረግ እንደመሆኑ መጠን እኔም የዚህ አካል በመሆኔ እጅግ በጣም ደስ ብሎኛል። ትልቅ ኃላፊነት ነው። በተሰጠ የስራ ድርሻ ተቋሙ ባሰማራ የስራ ወቅት የስራ አፈጻጸም የምትፈጽማቸው ስራዎች አሉ። ይህም የሚሰጥ ተልእኮ ከግዳጅ አፈጻጸም ጀምሮ እስከ ታች ድረስ እስከ ዩኒት ድረስ እየመራሁም ነው የመጣሁት። ከዚህ ተነስቶ በዛሬ ቀን ይሄን ማዕረግ ስሾም የኢትዮጵያ ሕዝብ አደራ እንደሰጠኝ ነው የምቆጥረው። ድል አምጥተን በዚህ ደረጃ መሾም እድለኛነት ነው፣ መባረክ ነው። ፈጣሪ የተመሰገነ ይሁን፣ መባረክ ነው። ስለ መባረኬ ዛሬ አይደለም ማወራው። ገና ጥሪ ተደርጎ ወደ ሰራዊት ስመለስ ኢትዮጵያ ጠርታኝ ተቸግሬ ያለሁና ና ተሰለፍ፣ ና ተዋጋልኝ ብላ በምጠራበት ጊዜ ይሄ መባረክ መሆኑን ገልጬ ነበረ። ይሄ ማዕረግ እኛን ልበሰው እንጂ የሰራዊቱን እኛ የምንመራውን ሰራዊት የሚያመላክት ነው። ስለዚህ ከታች ላለው ሰራዊትም የሚያበረታታ ነው፣ ሞራል ነው። ጠንክሮ ለመስራት እኛ የደረስንበት ደረጃ ለመድረስ ብቻ ሳይሆን ሀገርም በቅንነት እና በታታሪነት በጀግንነት ለማገልገል አንድ የሚያነሳሳ ሞራል ነው ብዬ ነው የምወስዱ። ሰራዊታችን ብቻ አይደለም እየተዋጋሉ፣ ህዝባችንም ነው። ደጀናችን ህዝባችን ነው። የህዝባችን ውጤት ነው ዛሬ ያበሰር ነው። ህዝባችን መስዋዕትነት ከፍሏል። ህዝባችን ብዙ ጉዳት ደርሶበታል። በዚህ መሀል ግን ጀግኖችን አፍርታለች። አገርን ከውርደት ያዳኑ ወይም ውድቀት ያዳኑትን አናብስት መሾም፣ መሸለም፣ ክብር መስጠትና እውቅና መስጠት የመጪውም ትውልድ ለነሱ ሞራል ነው፣ ለመጪው ትውልድ ማነሳሻ ነው።